ውሎ መግባት ኑሮን መፍታት ለውጥን ምኞት ዛሬን ተክተን ማለም ለነገ ትልቅነት ጊዜን በግዜ የነቁበትን በቆራጥነት የገፉበትን ማድነቅ ተስፋን ሰንቀን ለአዲስ ምራፍ ዳደስ እንል ለለውጥ ህይወት ጉዟችን ስንቅ ያዝ ቆጠብ ማድረግ አሁን ሙት ሙት አሁን እንዲህ ሳይቀዘቅዝ ግለቱ ሳይበርድ ቆጠብ የኛ ልጅ ብርጭ ብርጭ የተጀመረው እንዲያብብ ወገባችንን ጠበቅ ሸምቀቅ ያዝ ቆጠብ ለማድረግ መትጋት አሁን ነው ሁላችሁ በግልም ሆነ በጋራ ህልም ተስፋችንን ማሻገሪያ የዳሽን ባንክ ልዩ ጎል የቁጠባ ሂሳብ በመደበኛው የቁጠባ ሂሳብ ከሚያገኙት ከፍ ያለ ወለድ ግብዎን ሲያሳኩ ደግሞ ተጨማሪ ጉርሻ በዳሽን ባንክ ልዩ ጎል ቁጠባ ያገኛሉ። ይዋል ይደር እንዳይሉ በአቅራቢያ ወደሚገኝ ቅርንጫፍ ባንካችን ጎራ ብለው ህልሞን ያማክሩን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። አንተስ ቁጠባ